سلام به یالا چوبت لنانتای خون یمن نکبراتشو یه فتابیت سبوچ اندمن قوی تاچوال بله تسمبت یه رفادو کفلگیزی با هگر بیتیت سمو عدا دیس مرجو چن کز یاس کتلن انه نگراتشوالن انده هلگیزیوم وان نوان نو چون استاوگ انه چون جمرالن دگلی منستر آبی همدن نا یه ترو پریزیدنت ایسایاس آفورگ ای یه پولیتیکا کورفیالای مهونات چون یه میارگا گد اونتاوش تایتوال تبلوال اونت نزی هولت مریو چیالو بت یه پولیتیکا خوناتی منی مسلال يميلون بسفاتن ملكتالن يسامينو اللو استدادر بلالي بلا قدداي زمتاون سبرو دمزقونا سمتوال استدادرو ببيت كريستيانوست يتقدلو سووت منوراتشونم تناقروال مسارة تايبوهنو حاقراي قدداوش لايا كتاج حاقراي مككروتشن بماكيد يتشال مقبابات لمفتر يتقواقوامو ييتوب حاقراي مككر كومشن بركات تاج قروتش عالو بتبلوال مني هون انملس بتالن በኢትዮጵያ ግዙፉ የነዳጅ አከፋፋይ ድርጅት ሰራተኞቹ አድማ ሊመቱበት ነው። አገሪቱ ህግ ተቀባይነት በሌለው አሰራር እየተበደለን ነው ሲሉ ቅሬታቸውን አሰምተዋል። የኢትዮጵያ የብረት ኢንዱስትሪ በሶስት ወራት ጊዜ ውስጥ የመዘጋት አደጋ ተጋርጦበታል ተብሏል። ከ60 ሺህ በላይ ሰራተኞችም ሊበተኑ መቃረባቸውን ሰምተናል። የአማራ ሚዲያ ኮርፖሬሽን የመጀመሪያውን ሰው ሰራሽ ዜና አንባቢ ስራ ላስጀምር ነው ብሏል። ጉዳዩ የተለያዩ ጥያቄዎችን አስነስቷል። ይህም የረፋዱ የመረጃ ክፍለ ጊዜያችን ሌላኛው ትኩረት ነው። በውጭ መረጃችን ወደ 40ኛ ቀኑ እየተጠጋ ባለው የእስራኤል ሐማስ ጦርነት በ24 ሰዓታት ጊዜ ውስጥ ከ15000 በላይ ሰዎችን ያዙ አራት ሆስፒታሎች በአየር ጥቃት መደብደባቸውን ተሰማላችሁ። የለተሰንበት መረጃዎቻችንን ከኛ ጋር ቆይታችሁ እንድታዳምጡ በአክብሮት እየጋበዝን አሁን በቀጥታ ወደ እነዚሁ ዝርዝር ዘገባዎች እናልፋለን። የጠቅላዩና የፕሬዝዳንት ኢሳያስ አፈወርቂ የፖለቲካ ኩርፊያም ጠቅላይ ሚኒስትር አብይ አህመድና የኤርትራው ፕሬዝዳንት ኢሳያስ አፈወርቂ የፖለቲካ ኩርፊያ ላይ ናቸው ተብሏል። ጠቅላይ ሚኒስትር አብይ አህመድ በቀይ ባህር ዙሪያ በሀገር ውስጥ ሚዲያዎች የተሰራጨ ንግግር ካሰሙ በኋላ የሁለቱ መሪዎች ግንኙነት እንዴት ነው? ሰላም ነው ወይ የሚሉ ጥያቄዎች ሲነሱ ቆይተዋል። የጠቅላይ ሚኒስትር አብይ አህመድ የቀይ ባህር ማብራሪያ በፊት ሁለቱ መሪዎች በሌሎች ሀገራት በተከናወኑ ጉባኤዎች ላይ ፊት ለፊት ተገናኝተው የሆድ የሆዳቸውን የማውጋት እድል ነበራቸው። የደቡብ አፍሪካ የብሪክስ ጉባኤና የግብጽ ካይሮ ሌላኛው ጉባኤ የነዚህ ሁኔታዎች ማሳያዎች ነበሩ። ከሰሞኑ በሳዑዲ በኩል በተጠራው የሳዑዲ አፍሪካ መሪዎች ጉባኤ ላይ ሁለቱ መሪዎች በቦታው ሪያድ ላይ ተገኝተው ነበር። ሁለቱ መሪዎች የተለያዩ ሀገራት መሪዎችን ከዚህ ጉባኤ ጎን ለጎን በየፊናቸው አግኝተው ሲያነጋግሩ ተስተውሏል። የሁለቱን መሪዎች የሳዑዲ ቆይታ በተመለከተ ጠቅላይ ሚኒስትር አብይ አህመድ በራሳቸው የማህበራዊ ትስስር ገጽ በኩል እንዲሁም የኤርትራው ፕሬዝዳንት ኢሳያስ አፈወርቂም በማስታወቂያ ሚኒስትራቸው የማነ ገብረ መስቀል በኩል ሲያጋሩ ታይተዋል። ጠቅላይ ሚኒስትር አብይ አህመድ ከታንዛኒያ ፕሬዝዳንት ሳሚያ ሱሉ ሐሰንና የሩዋንዳው ፕሬዝዳንት ፖል ካጋሜ ከጅቡቲ ፕሬዝዳንት ኢስማኤል ኦመር ግሌ ከሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ ጋር በአካል ተገናኝተዋል። በተመሳሳይ ፕሬዝዳንት ኢሳያስ በሳዑዲ አረቢያ ሪያድ ቆይታቸው ከደቡብ ሱዳኑ ፕሬዝዳንት ሳልቫ ኪር ማያርዴት ከሱዳኑ የሉዓላይ ምክር ቤት ፕሬዝዳንት አብዱል ፋታል ቡህራን ከጋቦኑ ፕሬዝዳንት ከኒጀር ቡርኪና ፋሶ ከማሊ የተለያዩ አመራሮች ጋር ሲመክሩ ታይተዋል። ይህንንም የማስታወቂያ ሚኒስትሩ የማነ ገብረ መስቀል በኤክስ ቀድሞ ትዊተር በሚባለው የማህበራዊ ትስስር ገጽ ባሰፈሩት መረጃ መላክተዋል። ጠቅላይ ሚኒስትር አብይ አህመድ ፕሬዝዳንት ኢሳያስ ከዚህ ቀደም በነበሩት ሌሎች ጉባኤዎች ላይ በአካል ተገናኝተው ነበር። እነዚህ ግንኙነቶች በሁለቱ ሀገራት የሁለትዮሽ ግንኙነት ላይ ለመምከር ቀጠሮ ተይዞ የተደረጓል ነበር። እንዲሁ በሻይ ቡና መሃል የነበረ ኢመደበኛ ንግግር ነው ተብሏል። ሁለቱ ሀገራት እጅግ ብዙ የሚያገናኛቸው ሀገራዊና መንግስታዊ ጉዳዮች ቢኖሩም መሪዎቹ ቢያንስ በመደበኛው ፕሮግራም በተያዘው የሁለትዮሽ ምክክር ቢቀር እንደቀደሙት የውጭ ሀገራት ጉባኤዎች አብረው ቆመው ሲያወጉ ሰላምታ ሲለዋወጡ አልታዩም። በቡድን ፎቶግራፍ ላይ መሪዎች እጅግ በተራራቀ ቦታ ቆመዋል። በቀደመው ጊዜ በሁለቱ መሪዎች የሞቀ ግንኙነት ኢሱ በሚል በጠቅላይ ሚኒስትር አብይ አህመድ በቁልምጫ ሲጠሩ የነበሩት ፕሬዝዳንት ኢሳያስ አፈወርቂ በሳዑዲ ቆይታቸው እንደተለመደው ኮስተር ባለው የፊት ገጽታቸው ነው ጉባኤውን ካጠናቀቁ በኋላ በሪያድ ትልቁ የገበያ ለቃ ሸመታ ወጥተው ወዲህ ወዲያ ሲሉ ይታዩት። ቀደም ብለው ሪያድ የገቡት ፕሬዝዳንቱ ከሌሎች መሪዎች ዘግየት ብለው ከሪያድ መውጣትን መርጠዋል። ጠቅላይ ሚኒስትር አብይ አህመድ በአንጻሩ ዘግየት ብለው ሪያድ ገብተው ፈጠን ብለው ከሪያድ ተመልሰዋል።
የሁለቱ ሀገራት መሪዎች ከየትኛውም ሀገራት መሪዎች በላይ ደግሞ እየተገናኙ እንዲወያዩ የሚያደርጓቸው በርካታ የጋራ ጉዳዮች አሉባቸው። ኤርትራ በትግራይ ጦርነት ተሳትፋለች። በርካታ ኤርትራውያን በኢትዮጵያ ውስጥ ይገኛሉ። ባድመን ጭምሮ የድንበር ማካለሉ ጉዳይ ገና ያልተዘጋ ምዕራፍ ነው። ኢትዮጵያና ኤርትራ ማለት እነዚህና ሌሎች በርካታ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዳዮች የሚያስተሳስሯቸው ሀገራት ናቸው። ከዚህ አንጻር ሁለቱ ሀገራት የሚኖረው ግንኙነት ሁለቱም ከሌሎች ሀገራት ጋር እንዳሏቸው እንዳይደለ ተንታኞች ይናገራሉ። ያም ሆነ ይህ ግን ብዙ የሚያወያዩና የሚያነጋግሩ የሚያቀራርቡ ጉዳዮች ቢኖሩም ሁለቱም መሪዎች በሳዑዲው የሪያድ ጉባኤ ላይ ገጽ ለገጽ ተገናኝተው ስለ መወያየታቸው የሚያሳይ መረጃ ለመውጣቱ በትክክልም ሁለቱ መሪዎች የፖለቲካ ኩርፊያ ላይ ናቸው የሚለውን አስተያየት የሚያጠናክረው ሆኗል። ጠቅላይ ሚኒስትር አብይ አህመድ ስለ ቀይ ባህር አስተያየት ከመስጠታቸው አስቀድሞ ሁለቱ መሪዎች በግብጽና በደቡብ አፍሪካ በአሁኑ የሪያድ ጉባኤ ላይ ቢያንስ ሰላምታ እንኳን ሲለዋወጡ አለመታየታቸው የዚህ ኩርፊያ ማሳያ ነው ተብሏል። ያም ሆኖ የጠቅላይ ሚኒስትር አብይ አህመድ የቀይ ባህር ሐሳብ እኛን ጭምር ይመለከተናል በማለት በጊዜው ልክ እንደ ኤርትራ ሁሉ መግለጫ ያወጡት የሶማሊያ የጅቡቲ መሪዎች ከጠቅላይ ሚኒስትር አብይ አህመድ ጋር ቁጭ ብለው ሲነጋገሩ ታይተዋል። ከዚህ አንጻር ከኤርትራ ጋር ያለው ሁናቴ ከቀይ ባህር ውዝግብ ባለፈ ብዙ ውስብስብ ጉዳዮችን ሳይዝ አልቀርም ተብሏል። የላሊበላ አስተዳደር በሰሞንኛው ጉዳይ ዙሪያ ምላሽ ሰጠም። የሰሜን ወሎ ዞን አስተዳዳሪ አራጌ መር የላሊበላ ከተማን አሁናዊ ሁኔታ የተመለከተ መረጃ ይፋ አድርገዋል። የዞኑ አስተዳዳሪ ሰሜን ወሎ ወደ መደበኛ እንቅስቃሴ ተመልሳለች ብለዋል። ከሰሞኑ በላሊበላ የከተማዋን ነዋሪዎች ወደ ዳግም ምስቅልቅል ሊያስገባ የሚችል ድርጊት መፈጸሙንም ተናግረዋል። የህዝብ መገልገያ ንብረቶች ወድመዋል፣ ተቃጥለዋል ሲሉ የተናገሩት ዋና አስተዳዳሪው ሰላም ወዳዱንና ሴት አክባሪውን የላሊበላ ህዝብ ያስቆጣ ተግባር ተፈጽሟል ብለዋል። በመገዳደል የሚፈታ አንድም ጥያቄ አይኖርም ያሉት አስተዳዳሪው በቤተ እምነቶች ውስጥ የተጠለሉ ሰዎች ሳይቀሩ በግፍ ተገድለዋል ብለዋል። ይህ ድርጊት ከላሊበላ ነዋሪዎች እሴት የተጣረሰ በመሆኑ የሰሜን ወሎን ህዝብ አሳዝኗል። አሁን ላሊበላ ከተማዋ የዞን የጸጥታ አካላትና መከላከያ ሰራዊት ገብተው ህግ የማስከበር ስራ እያከናወኑ ስለሆኑ ከተማይቱ ወደ ቀደመ እንቅስቃሴዋ ተመልሳለች ብለዋል። ሀገራዊ ምክክር ኮሚሽኑ በርካታ ፈተናዎች ገጥመውታል ተባለም። መሰረታዊ በሆኑ ሀገራዊ ጉዳዮች ላይ አካታች ሀገራዊ ምክክር በማካሄድ የተሻለ መግባባትን ለመፍጠር የተቋቋመው የኢትዮጵያ ሀገራዊ ምክክር ኮሚሽን በሀገሪቱ በርካታ ስፍራዎች የሰላም እጦት ያለ በመሆኑ የተሰጠውን ኃላፊነት በሚጠበቀው ልክ ለመወጣት አስቸጋሪ ሁኔታዎች ገጥመውታል ተብሏል። የመጀመሪያው አራት ዓመት ማለትም የ2016 በጀት ዓመት የመጀመሪያው አራት ወራት እቅድ አፈጻጸም ለህዝብ እንደራሴዎች ምክር ቤት ጥቅምት 29 ቀን 2016 ዓ.ም ያቀረበው ኮሚሽኑ ምክር ቤቱ በአስፈጻሚው አካል በሀገሪቱ ሰላም እንዲፈጠር ለማድረግ ጫናውን እንዲያሳርፍ ጠይቋል ተብሏል። የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ታጣቂዎች ያለ ምክንያት ጫካ እንደማይገቡ ጠቅሰው የሰው ደም እንዳይፈስ አጀንዳዎች ወደ ምክር ቤቱ መምጣት ይገባቸዋል ብለዋል። እኛ የሰላም ጥያቄ ነጥለን ታጣቂዎችን ፕሪቶሪያ ወይንም ዛንዚባር የምንወስድበት ዘዴ የለንም፣ ነገር ግን እናበረታታለን በማለት ምክር ቤቱ አስፈጻሚው ላይ ጫና እንዲያደርግ ጠይቀዋል። ጉልበት ያላቸው እናንተ ናችሁ፣ ስለዚህ ወደ ሰላም ነው። መንግስትም ሆድህን አስፋ ተቀባይ ሁን፣ እናንተም ትጥቃቸውን አስቀምጣችሁ ወደዚህ ነው የሚለውን ነገር ከእኛ ይልቅ ጉልበትና አቅም ያላቸው እናንተ ናችሁ በሚል ለፓርላማው ጥያቄ አቅርበዋል። የትም ሀገር የተካሄደ ውጊያ መጨረሻው ውይይት በመሆኑ ከመተላለቃችንና ከመጨፋጨፋችን በፊት አሁንም አልመሸም፣ ይህ ጉዳይ በምክር ቤቱ ሊተላለፍ ይገባል፣ ወደ ምክክር እንምጣ ሲሉም ጥሪ አቅርበዋል። የሀገራዊ ምክክር ኮሚሽን ምክትል ዋና ኮሚሽነር ሂሩት ገብረስላሴ ለፓርላማ አባላቱ ባሰሙት ማብራሪያ ጉዳዩ ውስብስብና ግዙፍ እንደሆነ እንደምትረዱ ይገባኛል። አንድ ምክክር ውጤታማ ይሆናል የሚባለው በአብዛኛው አሳታፊ ሆኖ ኮሚሽነሮች በሚያወጡት እቅድ ብቻ ሳይሆን የህዝቡን ሀሳብ ወስዶ በማዳመጥ የየአውዱን ሁናቴ ተረድቶ ተሳታፊዎችን ሲያስመርጥና አጀንዳ ሲሰበስብ ነው ብለዋል። አክል አድርገውም በጣም በቆዩ ችግሮች ላይ የሚካሄድ ምክክር እንደመሆኑ መጠን በጣም በጥንቃቄ ልንሄድበት ይገባል ብለዋል። ሀገራዊ ምክክር ኮሚሽን በአንዳንድ ክልሎች ነፍጥ ካነሱ አካላት ጋር የጀመረው ጥረት ካለ ተብሎ ለተነሳው ጥያቄ ኮሚሽኑ በጀመረው የምክክር ሂደት ላይ እየሰራበትና እየገፋበት ሲመጣ እነዚህን የማህበረሰብ ክፍሎች በሂደቱ ማካተት አስፈላጊነቱ ለማንም ግልጽ ስለመሆኑ ምላሽ ተሰጥቶበታል። በመሆኑም እነዚህን አካላት
بمككر ريدتو لما كاتت لميك ملك كتات شاكالات بما ساوك ترت ايه تدرغنو تبلوال جيجرت هالباة شاك كابويو تشجرو مفتاتن دالبت يتناقروت مكتل كومشنروا يمككر سراون بسكيث لما تناقق يه يمي تدرغو ترت مكتل عالبت بلوال إثيوبيا بتأم تلك سفيز بركات تانا يك أيو تجرو تشالو باتن دمونا سرّون جزوف النادر جوي من نجاروت مكتل كومشنر هيروت هزبو يميت أبك أو تلك نجار بمهونو هلوم تجرب بكومشنو يمي فتاي مي مسلات تو منورات تو براسون ياسج أنك أنا البلال أيزوم كومشنو يمي أوت أون أكد لما فسم عدا جاش مانك أو تندقت أمات تونا باندان كللوت سرالة مجمر تاكرو كولت بور بلاي مهيد اندال تشال مصر دتوال ግዙፉ የነዳጅ አከፋፋይ ድርጅት ሰራተኞች አድማ ሊመቱ ነው። የሀገሪቱን ህግና አሰራር በጣሰውናቴ ከፍተኛ በደል እየተፈጸመባቸውና ለአመታት እንዲስተካከለና መፍቴ እንዲሰጣቸው በተለያዩ ጊዜያት ላቀረቡት ጥያቄ ምላሽ ተነፍገናል ያሉ ንብረትነቱ የሊቢያ ህዝብ በሆነው የቀድሞ ሊቢያ ኦይል ኢትዮጵያ ሊሚትድ በአሁኑ አጠራር ኦላ ኢነርጂ ኢትዮጵያ ሊሚትድ ሰራተኞች የስራ ማቆም አድማ ለማድረግ እየተዘጋጁ እንደሚሆኑ ተናግረዋል። ያከመኑ በፊት ግን መንግስት ጣልቃ ገብቶ ችግራቸውን እንዲፈታላቸው ተማጽነዋል። ድርጅቱ በበኩሉ የሰጠው ምላሽ ጥያቄያቸው ቀላል በቅርቡ ምላሽ የሚያገኝና እየተነጋገሩበት ያለ መሆኑን ተናግሯል። ሰራተኞቹ በተለይ ለሪፖርተር እንደተናገሩት በኦላ ኢነርጂ ኢትዮጵያ ሊሚትድ በነዳጅ ስርጭትና የመኪና ዘይት ሽያጭ ላይ ተሰማርተው የሚያገለግሉ ሰራተኞች ስራቸውን አክብረውና ድርጅቱ ከሌሎች ተወዳዳሪ ድርጅቶች በተሻለና ቀልጣፋ አገልግሎት ሰጪ ድርጅት እንዲሆን እየሰሩ ቢገኙም የድርጅቱ አመራሮች ግን የሀገሪቱን ህግ አሳሰራር በመዘርጋት በደል እየፈጸሙባቸው ነው። ድርጅቱ ግልጽነትና ፍትሃዊነት የጎደለው የኢትዮጵያ ሰሪና ሰራተኛ ህግን የሚጻረር የሰራተኛ መተዳደሪያ የውስጥ ደንብ በማውጣት ተግባራዊ አድርጎ በሰራተኛው ላይ በደል እየፈጸመ ነው ብለዋል። ኦላ ኢትዮጵያ የሰራተኛ ማህበር እንዳለው የተናገሩት ሰራተኞቹ የደረሰባቸው ያለውን በደል በማህበሩ በኩል ውይይት ተደርጎ እንዲፈታላቸው ጥረት ቢያደርጉም የድርጅቱ አመራሮች ግን ጉዳዩን ከቁብ ባለመቁጠር መፍትሄ ሊሰጧቸው አልቻሉም። ሪፖርተር ያነጋገራቸው የኦላ ኢነርጂ ሊሚትድ ሰራተኞች ማህበር ሊቀመንበር ወይዘሪት ሜሮን ብርሃኑ ሰራተኛው የሚያነሳው ቅሬታ ብዙ መሆኑንና እውነትነት ያለው መሆኑን አረጋግጠው ነገር ግን የድርጅቱ አመራሮች ከዋና ስራ አስኪያጁ በሀገር ውስጥ ያሉ እስከ ዋና መስሪያ ቤቱ ዩናይትድ አረብ ኤምሬትስ ዱባይ ዋና ስራ አስፈጻሚ ድረስ በተደጋጋሚ ለማነጋገር የተሻለ ቢሆንም ምንም አይነት አውንታይ ምላሽ ለመስጠት ፍቃደኛ ለመሆናቸውን ተናግረዋል። በዚህ ምክንያት ሰራተኛውን በሀገሪቱ ህግ ከማስተዳደር ይልቅ ለሰራተኛው ዝርዝር የመተዳደሪያ ደንቡን ባለመስጠት ሰራተኛ ማህበሩና ድርጅቱ በጋራ ተስማምተው ያጸደቁትን የመተዳደሪያ ደንብ በጣሰውናቴ በውስጥ ያወጡት ደንብ ተግባራዊ እየተደረገ ነው። ሰራተኛው በዋነኝነት ለድርጅቱ የሚያቀርባቸው ጥያቄዎች የኑሮ ውድነቱን ያማከለ የደሞዝ ማስተካከያ፣ የነዳጅ ዋጋ በመጨመሩ የትራንስፖርት አበል ጭማሪ፣ ድርጅቱና ሰራተኛ ማህበሩ ከደረሱበት የህብረት ስምምነትና የሀገሪቱ አሰሪና ሰራተኛ ግን በሚጻረር ሁናቴ ሰራተኛ እድገት ሊሰጠው ለቦታው ከሚገባው የደሞዝ ጭማሪና ጥቅማ ጥቅም ውጭ ተደርጎ በያዘው ደሞዝ ለሶስት ዓመታት እንዲሰራ የሚደረገው አሰራር እንዲቆምና ህጉን ተከትሎ እንዲሰራ የስራ ሰዓት ህጉን ያገናዘበ እንዲሆን የሚሉና ሌሎች ጥያቄዎች መቅረባቸው ተመላክቷል። ሰራተኞቹ ያነሱት ጥያቄ በድርጅቱ ምላሽ ሊያገኝ ባለመቻሉም የሰራተኛ ማህበሩ ጉዳዩን ለአዲስ አበባ ከተማ አስተዳደር የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ማቅረቡን የማህበሩ ሊቀመንበር ሎሪ ምንጮ ተናግረዋል። የኢትዮጵያ የብረት ኢንዱስትሪ በሶስት ወራት ውስጥ የመዘጋት አደጋ ተጋርጦበታል ተባለም። መንግስት በህግ ሽፋንና በኮንትሮባንድ በግፍ እየገባ ያለውን የብረት ምርት ካላስቆመ ከሰባ የሚበልጡ የሀገር ውስጥ ብረት አምራቾች በሶስት ወራት ጊዜ ውስጥ ሊዘጉ እንደሚችሉ የኢትዮጵያ መሰረታዊ የብረታ ብረትና ኢንጂነሪንግ ኢንዱስትሪዎች ማህበር አስታውቋል። ማህበሩ ጥቅምት 29 ቀን 2016 ዓ ም ለብዙሃን መገናኛዎች በሰጠው መግለጫ በህጋዊ ሽፋንና በኮንትሮባንድ ብረት ገበያው መጥለቅለቁን፣ ለገበያ የቀረበው ምርት ከገበያ ዋጋ በታች በመሆኑ የሀገር ውስጥ አምራቾችን ከገበያ ውጭ ማድረጉን ተናግሯል። ማህበሩ 74 ከፍተኛና መካከለኛ አምራች ኢንዱስትሪዎችን መያዙን በቅርቡ የብረታ ብረት ገበያውን ያጥለቀለቀው ምርት ምክንያትም ሊዘጉ የተቃረቡ ድርጅቶች መኖራቸውን አስታውቋል። ሐሰተኛ የግዢ ሰነድ በማቅረብ የሚገባ የብረት ምርት ገበያውን ማጥለቅለቁን የተናገሩት የማህበሩ ዋና ስራ አስኪያጅ አቶ ሶሎሞን ሙልጌታ በአንድ አስመጪ ብቻ የሚገባው የብረት ምርት ሁሉም የሀገር ውስጥ አምራቾች የሚያመርቱት ድምር መጠን ጋር እያከለ መሆኑን ተናግረዋል።
በጎት መንገድ የገቡ ያሉት የግንባታ ግብአቶች የአርማታ ብረት ጋልቫናይዝድ ቆርቆሮ ቱቦላሪና ሌሎችም ተጠቅሰዋል። የሀገር ውስጥ አምራቾች አሁን ባሉበት ሁኔታ የሰራተኛ ለመበተን ከጫፍ መድረሳቸውን ተናግረው በእነዚህ ድርጅቶች ውስጥ የሚሰሩ ከ60 ሺህ ያላነሱ ዜጎች ተቀጥረው የሚሰሩበት የዘርፍ ከባድ አደጋ ላይ መውደቁን ተመላከተው። ሚዲያ ኮርፖሬሽን በኢትዮጵያ የመጀመሪያውን በሰው ሰራሽ አስተውሎት የሚታገዝ ዜና አንባቢ ወደ ስራ ሊያስገባ ነው። የአማራ ሚዲያ ኮርፖሬሽን በኢትዮጵያ የመጀመሪያው ሆነውን ሰው ሰራሽ አስተውሎት AI ዜና አቅራቢዎችን በይፋ ማስተዋወቅ ጀምሯል። ነጭ ቲሸርት በሮዝ ቀለም ለብሳ የምትታየው የሰው ሰራሽ አስተውሎት ስሪት ውጤት በሆነችው በቅርቡም በአሚኮ ስራዋን እንደምትጀምር የተነገረላት ይቺ ሰው ሰራሽ ዜና አንባቢ በስፋት መነጋገሪያ ሆናለች። ኢትዮጵያ የሚል መጠሪያ የተሰጣት ዜና አንባቢዋ በቅርቡ ተአማኒ ዜናዎችን ይዤ እቀርባለሁ ጠብቁኝ እያለች ነው። ሌላኛዋ የሰው ሰራሽ አስተውሎት ውጤት የሆነችው ዜና አንባቢ ጣይቱ ትሰኛለች። ዜና አንባቢዋ ሙሉ ነጭ ቲሸርት ለብሳ ወረቀት በክንዶቿ ደግፋ ትታያለች። በቅርቡ ወደ ስራ እንደምትገባም ትጠበቃለች። ዜና አንባቢዎቹ ኢትዮጵያዊ መልክ፣ ሀበሻዊ ደም ግባት እንዲኖራቸው ተደርገው የተሰሩ ናቸው። እንዲህ ባለ የሰው ሰራሽ አስተውሎት አርቲፊሻል ኢንተለጀንስ AI ቴክኖሎጂን በመጠቀም ምናባዊ ዜና አንባቢ በማስተዋወቅ አማራ ሚዲያ ኮርፖሬሽን በኢትዮጵያ የመጀመሪያው የሚዲያ ተቋም መሆኑን አስታውቋል። በመጨረሻም የውጭ መረጃም፣ በጋዛ በ24 ሰዓታት ጊዜ ውስጥ 4 ሆስፒታሎች በአየር ድብደባ ተመቱ። ጋዛ ውስጥ በሚገኙ ትልልቅ ሆስፒታሎች የእስራኤል የአየር ድብደባ ከተፈጸመ በኋላ በሰሜን ጋዛ የሚኖሩ በሺዎች የሚቆጠሩ ሰዎች አካባቢውን በመልቀቅ እየሸሹ ነው። እስራኤል የፍልስጤም ሲቪሎችን ከጋዛ ለማስወጣት ሆን ብላ እነዚህን የሕክምና ተቋማት እያጠቃች ነው የሚል ክስ ቀርቦባታል። በዚህ ሳምንት ብቻ ከ80,000 በላይ ፍልስጤማውያን ጋዛን ለቅቀው ተሰደዋል። ሆስፒታሎቹ ደህንነትን ለሚሹ የብዙ ፍልስጤማውያን መጠለያ ቢሆኑም በድብደባዎቹ ምክንያት ከፍተኛ ጉዳት ደርሶባቸዋል። የፍልስጤም ቀይ ጨረቃ ማህበር ዳይሬክተር ማርዋን ጂላኒ ከትናንት በስቲያ አርብ ዕለት በሰጡት መግለጫ በሰሜን ጋዛ ውስጥ አልሺፋ፣ አልአውዳ፣ አልቁድስና የኢንዶኔዥያ ሆስፒታልን ጨምሮ 4 ሆስፒታሎች በ24 ሰዓታት ጊዜ ውስጥ የአየር ጥቃት ኢላማ ሆነዋል ሲሉ ተናግረዋል። ጂላኒ ከ400 በላይ የታመሙና የቆሰሉ ታማሚዎች እንዲሁም 14,000 ተፈናቃዮች በሆስፒታሎች ውስጥ ተጠልለው እንደሚገኙ እግረ መንገዳቸውን ጠቁመዋል። የዓለም ጤና ድርጅት በጋዛ በአማካይ አንድ ልጅ በየ10 ደቂቃው እንደሚገደል የሚያሳየው አሃዛዊ መረጃ አስደንጋጭ ነው ብሎታል። ዓለም አቀፉ የጤና ተቋም የጋዛ ጤና ስርዓት በአስከፊ ሁኔታ ላይ እንደሚገኝ ገልጦ ከ36 ሆስፒታሎች 18ቱ ከመጀመሪያ ደረጃ ጤና ጣቢያዎች 2/3 የሚያህሉት አገልግሎት እየሰጡ አይደለም ብሏል። በሐማስ የሚመራው የጤና መስሪያ ቤት በእስራኤል ወታደራዊ ዘመቻ ከ11,000 በላይ ፍልስጤማውያን በዋነኝነት ሴቶችና ህጻናት መሞታቸውን ይፋ አድርጓል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የተኩስ አቁም ስምምነት ለማድረግ ፍላጎት እንደሌላቸው ሲናገሩ ቆይተዋል። የፈረንሳይ ፕሬዝደንት ኢማኑኤል ማክሮን ከቢቢሲ ጋር ባደረጉት የቃለ ምልልስ ቆይታ የተኩስ አቁም እንዲደረግ ጥሪ አቅርበዋል። እስራኤል ራሷን የመከላከል መብት እንዳላት እገነዘባለሁ ያሉት ማክሮን ነገር ግን ሰላማዊ ዜጎች በቦምብ እየተደበደቡ ነው፣ ጨቅላ ህጻናት አሉ፣ ወይዛዝርት አሉ፣ አረጋውያን በቦምብ ተደብድበው ተገድለዋል። ለዚያ ምንም ምክንያትና ህጋዊ መሰረት የለም። ስለዚህ እስራኤል ተኩሱን እንድታቆም እናሳስባለን ብለዋል። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።